ሰላም እንዴት ናችሁ? የፐርፎርሚንግ ኤንድ ቪዥዋል አርትስ የዩቲዩብ ቻናል ነው። ሰባተኛ ክፍል ላይ ተመልሰናል። የዩኒት-3 የመጨረሻዎቹን ሁለት ርዕሰ ጉዳዮች በዛሬው ቪዲዮአችን እንመለከታለን። ሂስትሪ ኤንድ ካልቸር ዩኒት-3 ላይ ነው ያለነው። የመጨረሻዎቹ ሁለት ርዕሰ ጉዳዮችም ዛሬ የምንመለከታቸው ከታች እንደምታዩት ኢንዲጂኒየስ ናውሌጅ ኢን ቲያትር ኤንድ ፊልም አንደኛው ነው። 3.4 ደግሞ ኢንዲጂኒየስ ፔይንቲንግ ኦፍ ሃንድ ክራፍትስ ስንመለከት በሶስት ጎራዎች እናየዋለን። manuscripts አንደኛው ነው፣ ፔይንቲንግስ ሁለተኛው ነው፣ ሶስተኛ ላይ ደግሞ ፖትሪን እንመለከታለን ማለት ነው። የቪዲዮ እንግዲህ የምዕራፍ 3 የመጨረሻው ነው። በሚቀጥለው ስንገናኝ ምዕራፍ 4 ላይ እንገባለን። እንግዲህ አብዛኞቻችሁ ያው ምዕራፍ 4 እና ምዕራፍ 5ን ስራልን ያላችሁ ነው። እዛ ላይ ቶሎ ብሎ ለመግባት ያው ይሄንን እንጨርሰዋለን ማለት ነው። ሁለቱን ርዕሰ ጉዳዮች በዛሬው ዕለት እንጨርሳለን። ስለዚህ ወደ መጀመሪያው ርዕሰ ጉዳያችን እንግባ። 3.3 ኢንዲጂኒየስ ናውሌጅ ኢን ቲያትር ኤንድ ፊልም የሚለውን እንመልከት። ኢንዲጂኒየስ ናውሌጅ ኢን ቲያትር ኤንድ ፊልም ምን ይመስላል? Let us start from the beginning. Indigenous or traditional, or else we can say local knowledge. በሶስቱም ልንጠራው እንችላለን። Indigenous knowledge, traditional knowledge, or local knowledge ልንለው እንችላለን ማለት ነው። So, this refers to the understandings and forms such as intentions, desires, and emotions with guiding principles of behaviors, skills possessed by societies with long history of interaction with their natural surroundings. እንግዲህ indigenous knowledge የምንለው ሀገር በቀል እውቀት የምንለው ባህላዊ እውቀት የምንለው ወይንም ደግሞ አካባቢያዊ እውቀት የምንለው ነገር በኢንቴንሽን ማህበረሰባዊ ዓላማ ምን እንደሆነ፣ ዲዛይር ማህበረሰባዊ ፍላጎት ምን እንደሆነ፣ ኢሞሽን ስሜታቸው ምን እንደሆነ፣ ይህም ደግሞ ሁለቱን ጋይዲንግ ፕሪንሲፕል የሆኑትን ሁለቱን ነገሮች ይጨምራል። ቢሄቪየር ባህሪን፣ ስኪል ደግሞ አቅም ችሎታን ሁለቱን አድርጎ ማህበረሰቡ ፖሰስድ ያደረገው በባለቤትነት የያዘው ይህም ደግሞ በረጅም ታሪኩ ውስጥ ከአካባቢው ማህበረሰብ ጋር ኢንተራክት አድርጎ ወይንም ግንኙነት ፈጥሮ እንዲኖር ያስቻሉት ነገሮች ናቸው። እነዚህ ነገሮች ሎካል ናውሌጅ የምንለውም ከነዚሁ ነገሮች ይመነጫል ማለት ነው። ማህበረሰቡ ከአካባቢው ጋር ተላምዶ ተግባብቶ ለመኖር በሚያደርገው ጥረት ውስጥ የሚፈጥራቸው ነገሮች ናቸው ኢንዲጂነስ ኦር ትራዲሽናል ወይም ደግሞ ሎካል ናውሌጅ የምንላቸው ማለት ነው። ሲቀጥል ምን ይላል? This knowledge has been orally passed from one generation to another. ይህ እውቀት ደግሞ ከአንድ ትውልድ ወደ አንድ ትውልድ በቃል ነው ሲተላለፍ የኖረው። በአብዛኛው ትራዲሽናል የሆኑ ነገሮች ያው እንደሚታወቀው በቃል የሚተላለፉ ናቸውና ይህ ትራዲሽናል ወይም ኢንዲጂነስ ናውሌጅም እንደዚሁ በቃል ከአንድ ትውልድ ወደ አንድ ትውልድ ሲተላለፍ ቆይቷል ማለት ነው። ይቀጥልና ሚልናል in terms of broadly speaking indigenous knowledge is used by local people to make a living standard in a specific or particular environment. ጠቅለል አድርገን ስንገልጸው ኢንዲጂነስ ናውሌጅ አንድ ማህበረሰብ በአንድ በተወሰነ ቦታ ላይ ተወስኖ ሲኖር እዛ ቦታ ላይ ካለው ኢንቫይሮንመንት የአየር ሁኔታ ሊሆን ይችላል፣ መልክዓ ምድር ሊሆን ይችላል፣ ከዛ ጋር ተላምዶ ተግባብቶ ለመኖር ሲል የፈጠረው ነው ይሄ ኢንዲጂነስ ናውሌጅ የምንለው። ይቀጥልና all forms of knowledge ፎርም አለው፣ ቅርጽ አለው፣ እዛ የሚመነጨው ወይንም ደግሞ ያ ማህበረሰብ የሚፈጥረው እውቀት ራሱን የቻለ ፎርም አለው፣ ቅርጽ አለው። ምንድናቸው? ፕራክቲስ የመጀመሪያው ነው። ፕራክቲስ በተግባር የሚገለጹ ናቸው። ካልቸራል ሪቹዋልስ ይሄ ባህላዊ የአምልኮ ስርዓቶች ናቸው። ፉድ ፕሪፓሬሽን ወይ የምግብ አዘገጃጀት እንግዲህ እንደምናውቀው እያንዳንዱ ብሔር የራሱ የሆነ የምግብ አዘገጃጀት አለውና ይህም አንድ በራሱ በሂደት ውስጥ ያዳበረው እውቀት ነው ማለት ነው። ኮንሰርቬሽን ይሄ መጠበቅ ነው። አንድ ነገር ጠብቆ ለረጅም ጊዜ እንዲቆይ ማድረግ ማለት ነው። ይህም ራሱን በቻለ መንገድ እውቀትን ፈጥረው ወይም ደግሞ በራሳቸው መንገድ ያመጡት ትልቅ እውቀት ነው። ኮንሰርቬሽን ለምሳሌ ናቹራል ኮንሰርቬሽን ሊሆን ይችላል። ቤት ውስጥ በቀላሉ የምግብ ዝግጅትን ምግብ እንዳይበላሽ ምናምን ኮንሰርቭ ልናደርግ እንችላለን። ያንን ነገር ደግሞ ማህበረሰቡ በልምድ በራሱ ያዳበረው ነው። ኮንፍሊክት ሪዞሉሽን ይሄ የግጭት አፈታት ነው። ማንኛውም ብሔረሰብ ውስጥ ራሱን የቻለ የግጭት አፈታት ስርዓት አለውና ኮንፍሊክት ሪዞሉሽንም በማህበረሰቡ በዛ ውስጥ ያደገ ነው። ሄልዝ ኬር የጤና አጠባበቅ ነው። ህብረተሰቡ ወይም ማህበረሰቡ ወይም ያ አንድ ብሔር ጤናውን የሚጠብቀው በምን አይነት መንገድ ነው? በራሱ በልምድ እያዳበረ የመጣው አንድ ራሱን የቻለ እውቀት አለ ማለት ነው። ኤዱኬሽን ልጆችን ታዳጊዎችን የሚያስተምሩበት መንገድ ነው። ቢሊፍ እምነት ነው። የሚያምኑት ስለ ተፈጥሮ ሊሆን ይችላል፣ ስለ ሌላም ነገር የሚያምኑትም ነገር እንደዚሁ በራሳቸው መንገድ አመንጭተው የያዙት ነው። So that enables the society to get stable livelihood in their natural village to communicate their environment. ይህ የእውቀት ሂደት ደግሞ ወይንም የእውቀት ክፍሎች ደግሞ ከአካባቢያቸው ጋር ተላምደውና
ግንኙነት ፈጥረው መስተጋብር ፈጥረው እንዲኖሩ ያስችላቸዋል ነው indigenous knowledge በሌላ ስሙ traditional knowledge ወይም ደግሞ local knowledge እንቀጥላለን እዚሁ 3.3 ላይ indigenous knowledge in theater and film ምን ይላል It has its own advantages for the local communities and used to inform decision making that helps a society makes decisions about activities such as agriculture and education that are acceptable to their life ways ይላል እንግዲህ ራሱን የቻለ ትልቅ ጠቀሜታ አለው ለማህበረሰቡ በአንዳች ርዕሰ ጉዳይ ላይ ውሳኔ ለመስጠት ያስችላል ለምሳሌ የግብርና ስራ እርሻ ስራ ላይ ምን አይነት ገጽታ ሊኖር ይገባል እርሻቸው ምን መምሰል አለበት እንዴት ነው ማምረት የሚችሉት የሚሉትን ነገሮች ወደፊትም የምንመለከታቸው በምሳሌ የሚያስቀምጣቸው ነገሮች አሉ መጽሐፉ ላይ አግሪካልቸርን ሰፋ አድርገን እንመለከተዋለን እዛ ላይ ዘን ኤዱኬሽን ልጆቻቸውን በምን አይነት መልኩ ነው ማስተማር ያለባቸው ልጆቻችን እንዴት አድርገን እናስተምር የሚለውን ነገር ሲያመጡ ያም አንድ ራሱን የቻለ indigenous knowledge ሆኖ ይፈጠራል ነው It is also the basic aspect of day-to-day life for rural indigenous people and used as a key for societal change of this era እንግዲህ ከከተማ ከምንለው አካባቢ ራቅ ብሎ ላለው ማህበረሰብ የዕለት ህይወት ነው የindigenous knowledge ከዛም ውጭ ደግሞ አሁን ላይ ላለው ወይም በዘመናችን ላለው ለውጥ አንድ መነሻ ሆኖ ያገለግላል ነው The transmission of traditional knowledge across generation is of central importance to keep safe and encourage indigenous people's culture እንግዲህ ከትውልድ ወደ ትውልድ የሚተላለፍ እውቀት indigenous እውቀት ምን ጠቀሜታ አለው አንደኛ keep safe and encourage indigenous people's culture አንድ ቦታ ላይ የሚኖር indigenous ወይም ሀገር በቀል የሆነን ማህበረሰብ ባህሉን ጠብቆ እንዲያስተላልፍ ማንነቱን ጠብቆ identities and as well as the stability of necessities of life ማንነቱን ጠብቆ እንዲያቆይ ማንነቱን ከትውልድ ወደ ትውልድ ያስተላልፈ እንዲያቆይ ያደርገዋል ነው ከዛ ውጪ resilience to man-made and natural disasters and sustaining culturally appropriate economic development resilience አንድ ነገር መቋቋም እንዲችሉ ነው እንግዲህ ምንን man-made የሆነ ዲዛስተር አለ ናቹራል የሆነ ዲዛስተር አለ ሰው ሰራሽና የተፈጥሮ አደጋ የምንላቸው ነገሮች ማለት ነው እነሱንም ተቋቁሞ እንዲኖር ያደርገዋል ነው ከዛ ውጪ በመጨረሻ ላይ sustaining culturally appropriate economic development የምጣኔ ሀብት እድገታቸውንም አስጠብቆ እንዲቀጥል ያደርጋል ነው ምን indigenous or traditional ወይም ደግሞ cultural knowledge የምንለው ማለት ነው እንቀጥላለን ስንቀጥል እዚሁ indigenous knowledge in theater and film ላይ ነው ምን ይላል መጀመሪያ ላይ traditional knowledge can make a significant contribution to sustainable development እንግዲህ ባህላዊ ዕውቀት ትልቅ ለሆነ የእድገት ደረጃ የሚያበረክተው ትልቅ አስተዋጽኦ አለው ነው indigenous knowledge can be expressed through different means በተለያየ መንገድም ሊገለጽ ይችላል አገር በቀል ዕውቀት ብዙ መገለጫዎች አሉት ነው some of its forms are expressed through stories legends folklores rituals songs and even laws እነዚህ መገለጫዎቹ ደግሞ በስቶሪስ በታሪክ ውስጥ ሊገለጽ ይችላል ሌጀንድስ አፈ ታሪክ ነው በዚህ ውስጥ ሊገለጽ ይችላል ፎክሎር ከትውልድ ወደ ትውልድ በቃል እየተላለፈ የሚመጣ ታሪክን አፈ ታሪክን የሚያመለክት ነው ፎክሎር ሪቹዋልስ አምልኮታዊ ስርዓቶችን ነው የሚያመለክተው ሶንግ ዘፈን ለው ህግጋትም አሉት አንድ ማህበረሰብ ሲኖር ህግ ያወጣል በዛ ህግ ታጥሮ ይኖራል ስለዚህ እነዚህ ነገሮች ስቶሪ ሌጀንድ ፎክሎር ሪቹዋልስ ሶንግ ኤንድ ሎው ምንድናቸው የመገለጫው ናቸው የዕውቀት መገለጫ መንገዶቹ ናቸው እነዚህ ነገሮች ውስጥ ዕውቀት አለ ነው ሲቀጥል other form of traditional knowledge are often expressed through different means ሌሎቹ ደግሞ በተለያየ መንገድ ይገለጻሉ ነው ቀጥለን የምንመለከታቸው ነገሮች አሉ concerning the application of traditional or indigenous knowledge it is also expressed in the approach that native people have a good understanding of the natural resource base because they have lived in the same or similar environment for many generations and have accumulated and passed on knowledge of ዝጋንቁምና ምንድነው ይሄ ያንን ዕውቀት indigenous ወይንም traditional የሆነውን ዕውቀት ከመተግበር አንፃር አንድ ማህበረሰብ ከአካባቢው ጋር ተላምዶ ሲኖር ስለዛ አካባቢ የሚያከማቸው ራሱን የቻለ ዕውቀት አለ ሰው ያንን አካባቢ ደግሞ በተለያየ መንገድ ይገልጿል በተለያየ መንገድ ከራሱ ጋር ኢንተራክት እንዲያደርግ ያደርጋል እነዚህ መንገዶች ምንድናቸው ነው ለምሳሌ ከታች የተቀመጠ ነገር አለ ናቹራል ኮንዲሽንስ ተፈጥሯዊ ሁኔታዎች
ለምሳሌ ዝናብ መቼ ነው የሚመጣው መቼ ነው የሚቀረው እንደዚህ ፀሐይ የሚወጣበት ፀሐይ የሚበዛበት ጊዜ እንደዚህ ብሎ ናቹራል ኮንዲሽንን እንዲረዳ ያደርጓል። ሶይል አለ የአፈር አይነቶች ለምሳሌ ለእርሻ ተስማሚ ሆነው የአፈር አይነት የትኛው ነው አፈር በምን አይነት መንገድ ይጠበቃል የሚል ሶይል ላይ ራሱን የቻለ ዕውቀት ያዳብራሉ ነው። ከዛ ውጪ ቬጂቴሽን አለ። ቬጂቴሽን እጽዋቶች ናቸው። እጽዋቶችን በምን አይነት መልኩ መንከባከብ መጠበቅ በመጠቀም እንዳለባቸውም እንደዚሁ ዕውቀት ያዳብራሉ ነው። ሌላኛው ሃርቨስት ነው። ሃርቨስት ምርት ነው። አንድ አዝዕርት ተሰብስቦ ተወቅቶ ምን ብሎ እስኪሄድ ድረስ ያለውን ፕሮሰስ በራሱ ማህበረሰቡ ያገኘው ዕውቀት ነውና እዚህ ላይም አንድ ዕውቀት አለ ማለት ነው። ኢንዲጂነስ የሆነ ኢሪጌሽን የመስኖ ስራ ነው። ከረጅም ቦታ ላይ ወንዝን በመጥለፍ እርሻ የሚያለሙበት። ሺፍቲንግ ካልቲቬሽን አፈራርቆ መዝራት ነው። አንድ እርሻ ላይ ለምሳሌ ዘንድሮ ጤፍ ከዘራንበት በሚቀጥለው ዓመት ስንዴ እንዘራበታለን። ይህ ደግሞ ለመሬቱ ለምነት ራሱን የቻለ ትልቅ አስተዋጽኦ አለውና ይህ ማህበረሰቡ በራሱ የኑሮ ሂደት ውስጥ ያገኘው አንድ ዕውቀት ነው። ፋርሚንግ ያው ይሄም የእርሻ ስራ ነው። ነገር ግን እዚህ ጋር እርባታም መግባት ይችላል። ፓስቶራሊስት የአርብቶ አደርነት ስራ ነው። አርብቶ አደሮች ደግሞ ከከብቶቻቸው ጋር ከእንስሳት ጋር እንዴት ተግባብተው መኖር እንዳለባቸው እንስሳትን እንዴት መጠበቅ እንዳለባቸው ዕውቀት አዳብረዋል ነው። ከዛ ውጪ ፊሽንግ አለ የአሳ ስራ ነው። አሳ እንዴት አድርገን እናስግር የሚለውን ሳይንስ ያገኙት ያ ኢንዲጂነስ የሆነው ማህበረሰብ ነው። አግሮፎረስተሪ የእርሻ ስራን አግሪካልቸርን እና የደን ልማትን አጣምረው ይዘው የሚሰሩበት ነው። ሃንቲንግ ኤንድ ጋዘሪንግ ስለ አደን ስራ እንዲሁም ደግሞ መልቀም ወደ ጫካ ውስጥ ገብተው የሚጠቅመውን ነገር ለቅመው ያመጣሉ። ሃንቲንግ እዛ ውስጥ ገብተው ደግሞ አድነው ያመጣሉ። ያንን የአደን ቴክኒክ ደግሞ ያ ማህበረሰብ በልምድ በራሱ ያዳበረው ነገር ነው። እንቀጥላለን። እዚሁ 3.3 ላይ on the other hand ይላል there are disadvantages of indigenous or traditional knowledge traditional ወይ indigenous knowledge ራሱን የቻለ ደግሞ ዲስአድቫንቴጅ አለው። እንግዲህ ዲስአድቫንቴጅ አለው ማለት indigenous knowledge ጎጂ ነው ማለት አይደለም። እዚህ ጋር ጥንቃቄ ያስፈልገናል። ዲስአድቫንቴጅ ማለት ጉዳት አለው ሳይሆን ከተደራሽነቱ አንጻር ነው። እንመልከታቸው። Those disadvantages are as follow. የመጀመሪያው remoteness and geographical isolation ነው። remoteness በጣም የራቀ እንግዲህ ከተማ ከምንለው ያንን ዕውቀት እንድንጠቀመው በማያስችል ሁኔታ ርቀው ያሉ ናቸው። geographically isolated የተገለሉ ናቸው። በቀላሉ እዛ ማህበረሰብ ጋር ልንደርስ አንችልም ነው የመጀመሪያው disadvantage። ሁለተኛው widespread ፖቨርቲ ነው። የተንሰራፋ ድህነትም አለ እንደዚህ አይነት ማህበረሰብ ላይ ማለት ነው። ከዛ ቀጥሎ ሰብስታንዳርድ ሃውሲንግ ኤንድ ኦቨርክራውዲንግ ይሄ ከደረጃ በታች የሆነ የመኖሪያ ቤት። ከዛ ውጪ ኦቨርክራውዲንግ ተጨናንቆ መኖር፣ እርስ በርስ ቤቶቹ በጣም የተጨናነቁ ናቸውና ይህም አንድ ዲስአድቫንቴጅ ነው። ለምኑ ነው ግን ዲስአድቫንቴጅ የሚሆነው? ያ ኢንዲጂነስ ወይም ደግሞ ትራዲሽናል ናውሌጅ እንዳይወጣና በሰፊው እንዳንጠቀመው የሚያደርጉ ዲስአድቫንቴጆች ናቸው። መጨረሻ ላይ ሎው ፓረንታል ኢንቮልቭመንት ይሄ ቤተሰብም ወላጆችም ያላቸው ተሳትፎ በጣም ዝቅተኛ ነውና እነዚህ አራት ነገሮች ዲስአድቫንቴጅ ኦፍ ኢንዲጂነስ ኦር ትራዲሽናል ናውሌጅ ናቸው። ያንን ትራዲሽናል ኦር ኢንዲጂነስ ናውሌጅ በደንብ አድርገን እንዳንጠቀም የሚያደርጉም ማለት ነው። ቀጥሎ ምን ይላል? about its approach ካቀራረቡ አንጻር ማለት indigenous knowledge includes the knowledge that is developed by the indigenous people community or local society and passed formally or informally through old culture, traditions, ritual practices, interaction with natural environment, but all traditional practices may not be reliable. እንግዲህ ካቀራረቡ አንጻር ኢንዲጂነስ ናውሌጅ ወይንም አገር በቀል ዕውቀት በተለያየ መንገድ ከአንድ ትውልድ ወደ አንድ ትውልድ እየተላለፈ ይመጣል። ፎርማሊም ኢንፎርማሊም ማለት ነው። ሲተላለፍ ደግሞ በምን አይነት መልኩ ይመጣል? በኦልድ ካልቸር እንግዲህ የድሮ ባህላችን ብለን የምናነሳው ኦልድ ካልቸር ትራዲሽን ባህል አለ። ሪቹዋል ፕራክቲስ የአምልኮ ስርዓቶች አሉ። ኢንተራክሽን ዊዝ ናቹራል ኢንቫይሮንመንት ከተፈጥሮ ጋር በሚኖር ግንኙነትም እንደዚሁ ይተላለፋል ነው። ነገር ግን ይላል መጨረሻ ላይ but all traditional practice may not be reliable እንግዲህ ሁሉም ባህላዊ ተግባራት እንቅስቃሴዎች እንግዲህ አስተማማኝ ላይሆኑ ይችላሉ። ምናልባትም እንግዲህ ከዘመናዊ ህይወት ጋር በሳይንስ ሲታዩ ደግሞ የተሳሳተም ነገር ሊኖራቸው ይችላል ነው። ስንቀጥል ምን ይላል? እዚሁ ኢንዲጂነስ ናውሌጅ ኢን ቲያትር ኤንድ ፊልም ላይ ያለ ነው።
On the other hand, indigenous beliefs, customs and practices may vary according to time. እንግዲህ አንድ ኢንዲጂኒየስ የሆነ ቢሊፍ እምነት፣ ካስተም ባህላዊ ድርጊት ነው፣ ፕራክቲስ ተግባር ነው። እነዚህ ነገሮች ምንድናቸው? ከጊዜ ወደ ጊዜ የመለወጥ ባህሪ ያላቸው የታወቀ ነው። በአንድ ትውልድ ላይ የነበረ ምሳሌ አነጋገር ለምሳሌ ትውልዱ የተቀየረ ሲመጣ ምሳሌ አነጋገሩም የሚቀየርበት ራሱን ፎርም የሚያደርግበት መንገድ አለና ይህም የሚገልጸው ይህንን ነው። This is the main disadvantage of indigenous knowledge. indigenous knowledge ላይ እንግዲህ ተግዳሮቱ ነው። ይሄ ተግዳሮቱ ነው። ምክንያቱም መጀመሪያ ማህበረሰቡ ከተፈጥሮ ጋር ተግባብቶ ለመኖር ሲል አንድ ዕውቀት አይነትን ይፈጥራል። ያ ዕውቀት አይነት ደግሞ በሂደት ትንሽ ሼፕ ያደርግና ራሱን ይቀይራል በረጅም ጊዜ ሂደት ውስጥ ማለት ነው። ያ ደግሞ ትልቅ ዲስአድቫንቴጅ ወይም ደግሞ የዛ ተግዳሮት ተደርጎ ይወሰዳል ነው። Sometimes the knowledge of indigenous people may be wrong when compared with scientific knowledge. ቀደም ሲል እንዳልኩት ከሳይንቲፊክ የሆነ አርጊመንት ጋር ሲነጻጸር አንዳንድ ኢንዲጂነስ የሆነ ኖሌጅ እንግዲህ ያው የተሳሳተ ሊሆን ይችላል ነው። ሲቀጥል it also results in the wrong prediction about a particular thing. አንዳንዴ ስለ አንድ የተወሰነ ነገር የተሳሳተ ውሳኔ እንድናደርግ ወይም የተሳሳተ ግንዛቤ እንዲኖረን ሊያደርግ ይችላል ነው። About general concept of traditional or indigenous knowledge, it is clearly mentioned above in this unit. እንግዲህ ስለ traditional knowledge እና indigenous knowledge በተመለከተ ከዚህ በላይ ያለው ነገር ወይም በዚህ ዩኒት ውስጥ የተካተቱት ነገሮች ቀደም ሲል ባነሳናቸው ቪዲዮዎችም የተካተተ መሆኑን ለመግለጽ ነው። መጨረሻ ላይ ምንልና concerning the expression of indigenous knowledge through theater and film. እንግዲህ indigenous የሆነ ዕውቀትን አገር በቀል የሆነ ዕውቀትን ከመግለጽ አንጻር ወይም ደግሞ በፊልምና በቲያትር ከመግለጽ አንጻር ነው። We have to consider Ethiopian local aspect to express indigenous knowledge in theater and film. እንግዲህ ኢንዲጂነስ የሆነን ዕውቀት ወይም ደግሞ ሀገር በቀል የሆነን ዕውቀት ከመግለጽ ወይም ስለመግለጽ ስናስብ ቲያትርና ፊልምን ተጠቅመን ስለመግለጽ ወይም በቲያትርና በፊልም ውስጥ አድርገን ስለመግለጽ ስናስብ የኢትዮጵያ ነው የሀገራችንን ኢንዲጂነስ ናውሌጅ ማሰብ አለብን። ያንን ትኩረት መስጠት አለብን ነው። እንቀጥላለን። ስንቀጥል እዚሁ ርዕሰ ጉዳይ ላይ in the cultural context of our country እንግዲህ ሀገራችንን ከባህል ገጽታ ስንመለከታት ኢትዮጵያ is a multicultural and multi-ethnic country with different cultures. እንግዲህ ሀገራችን ኢትዮጵያ እጅግ በጣም ብዝሃ የሆነ ብሔር ያለባት ብዝሃ የሆነ ባህል ያለባት ሀገር ናት ነው። because of this our theater or film writers እዚህ ጋር የሚዘረዘሩ በፊልምና በቲያትር ላይ ትልቅ ድርሻ ያላቸው ባለድርሻ አካላት ተጠቅሰዋል። ለምሳሌ ራይተርስ አሉ፣ ጸሐፊዎች፣ ፕሮዲውሰርስ አንድን ፊልም ወይንም ቲያትር በገንዘብ የሚሸፍኑ ሰዎች ናቸው። ፕሮዲውሰርስ፣ ዳይሬክተርስ አዘጋጆች ናቸው። አክተርስ ኤንድ አክትረስስ አክተር ወንዶቹ ተዋናዮች፣ አክትረስስ ሴቶቹም፣ ዲዛይነርስ እነዚህ ዲዛይን የሚያወጡ ሰዎች፣ ፕሮሞተርስ አንድን ማስታወቂያ የሚሰሩ፣ ኢንስትራክተርስ የሚያስተምሩ በዩኒቨርሲቲ ደረጃ የሚያስተምሩ ሰዎች፣ ትሬነርስ ስልጠና የሚሰጡ፣ ለርነርስ ተማሪዎች፣ ቲቸርስ መምህራን፣ ኦዲየንስ ታዳሚው ራሱ አንድ ባለድርሻ አካል ነው። ፕሌይራይት የቲያትር ጸሐፊዎች ለብቻ፣ ክሪቲክስ ገምጋሚዎች ናቸው። ክሪቲክስ አንድን ስራ አንብበው መልካሙ ይሄ ነው ደካማው ይሄ ነው ብለው የሚያወጡ ናቸው። ክሪቲክስ ኦል ስቴክ ኤንድ ሼር ሆልደርስ ናቸው። እንግዲህ ባለድርሻ ሌሎችም ባለድርሻ አካላት are advisable to express our indigenous knowledge in theater and film production. እነዚህ ከላይ የጠቀስናቸው አካላትና ሌሎችም እዚህ ውስጥ ያልተጠቀሱ ባለድርሻ አካላት ለምሳሌ እዚህ ውስጥ አሁን የባህልና ወጣቶች ሚኒስቴር አልጠቀሰም፣ እሱም አንድ ባለድርሻ አካል ነውና እነዚህ አካላት ኢንዲጂነስ የሆነ ናውሌጅን የሀገራችን ኢንዲጂነስ ናውሌጅ በፊልምና በቲያትር እንዲሰራ የማድረግ ከፍተኛ ኃላፊነት አለባቸው ነው። they don't have to impose westernization style to our people's audience. እንግዲህ ለሀገራችን ማህበረሰብ ምዕራባዊ የሆነ ታሪክን እያመጡ ሊያሰለቹት አይገባም ነው። ምክንያቱም ራሳችን ጋር የሆነ ትልቅ ራሱን የቻለ ዕውቀት ኢንዲጂነስ የሆነ አገር በቀል የሆነ ዕውቀትም ተግባርም ብዙ ነገር ስላለን ነው። ጀነራሊ እንዳጠቃላይ Ethiopia has diversified cultures that have rich oral and ritual traditions of indigenous knowledge to be shared. ኢትዮጵያ እንግዲህ በጣም በርካታ የሆነ ልዩ በጣም ዳይቨርሲፋይድ የሆነ የተለያየ ምን አላት? ኦራል በቃል የሚተላለፍና ሪቹዋል ተግባራዊ የሆነ ባህል አላት። በተግባር ሊገለጽ የሚችል ባህል
አለ። ይህንን ደግሞ ምን መደረግ አለበት? ሼርድ መሆን አለበት፣ መተላለፍ ለሌሎች መጋራት አለበት ነው። So we have to advert and promote our own forms of folklore, experiences, traditional rituals, history and the current situation of Ethiopian society through theater and film mediums። ስለዚህ እነዚህን ነገሮች ደግሞ ወይም ደግሞ ፎክሎር አለ፣ አፈ ታሪኩን አለ፣ ኤክስፒሪየንስ የህይወት ልምዱን፣ የአንድ ማህበረሰብ የህይወት ልምድ፣ ባህሉን፣ ትራዲሽኑን፣ ሪቹዋልስ አከባበሩን፣ ሂስትሪ ታሪኩን፣ እንዲሁም ደግሞ አሁን ላይ ያለበትን ማህበረሰባዊ ገጽታውን መግለጽ አለብን። አድቨርት ማስተዋወቅ አለብን፣ ፕሮሞት ማድረግ አለብን ነው ለተቀሪው ማህበረሰብ። ይሄ ደግሞ ተማሪዎች እንግዲህ ወደፊት በሚኖራቸው ህይወት ላይ እዚህ ላይ ተመርኩዛችሁ ማንኛውንም ነገር መስራት ትችላላችሁ ነው። በአጠቃላይ ኢንዲጂነስ ናውሌጅ ኢን ቲያትር ኤንድ ፊልም ይህንን ይመስላል ነው። ስንቀጥል የምንደርሰው ቪዥዋል አርትስ ላይ ነው። እንግዲህ ያው ይህ ትምህርት ፐርፎርሚንግ ኤንድ ቪዥዋል አርት ትምህርት ነው። ቀደም ሲል ቲያትርና ፊልም ያው የፐርፎርሚንግ አርት ፓርት ናቸው። አሁን ቪዥዋል ላይ እንመጣለን። ማኑስክሪፕት ፔይንቲንግ እና ፖትሪ ጋር በተያያዘ ማለት ነው። የመጀመሪያው ርዕሰ ጉዳይ 341 ኢንዲጂነስ ፔይንቲንግስ ነው። በዚህ ስር የምንመለከታቸው በአብዛኛው ይሄ ርዕስ የሚያወራው እንግዲህ በሀገራችን ውስጥ በጣም ታዋቂ የሆኑ የራሳቸውን መንገድ ተከትለው ብዙ ስራዎችን መፍጠር የቻሉ ሳሊያን ነው። ከመጀመሪያውን ጀምር። Ethiopian art refers to any form of ancient and contemporary art tracing from the 4th century until the 20th century። እንግዲህ የኢትዮጵያ አርት ተብሎ የሚገለጸው ቀደም ሲል የነበረውን ጥንታዊውንም ኮንቴምፖራሪ ዘመናዊውንም ይህም ደግሞ ከ4ኛው መቶ ክፍለ ዘመን እስከ 20ኛው መቶ ክፍለ ዘመን ድረስ የዘለቀውን ነው ኢትዮጵያን አርት ብለን የምንገልጸው ማለት ነው። It can be divided into two broad groupings። በሁለት የተለያዩ ግሩፖች ልንከፍለው እንችላለን። የመጀመሪያው first comes a distinctive tradition of Christian art, mostly for churches, in the form of including paintings, crosses, icons, illuminated manuscripts and other metal works such as crowns። ይሄ እንግዲህ ምንድነው የመጀመሪያው ግሩፕ የምንለው በተለይ በኦርቶዶክስ ቤተክርስቲያን ውስጥ በጣም በርካታ የሆነ የጥበብ ስራዎች አሉ። ይህም ደግሞ በስዕሎች ሃይማኖታዊ ስዕሎች የሚገለጽ ነው። ክሮስስ መስቀሎች የሚሰሩበት፣ አይከንም ይኸው የሃይማኖታዊ ምስሎችን የሚያመለክተው። ኢሉሚኔትድ ማኑስክሪፕትስ ምንድናቸው? በእጅ የተጻፉ መጽሐፍት ብራናዎችም ማለት ነው። በእጅ ተጽፈው ተጠርዘው የሚወጡ ኢሉሚኔትድ በወርቅና በተለያዩ ማጌጫዎች ያጌጡና የተጠረዙ መሆናቸውን የሚያመለክት ነው። ሰው ኢሉሚኔትድ ማኑስክሪፕት ማለት በወርቅ ወይንም በተለያዩ የማጌጫ ቀለም ሊሆን ይችላል ወይም ሌላ ነገር ተጠርዞ አምሮ የሚወጣውን መጽሐፍት ያመለክታል። ግን የተጻፈው በእጅ ነው። ኤንድ ለና other metal work such as crowns ከብረታ ብረት የሚሰሩ ሌሎችም ነገሮች አሉ። ለምሳሌ ክራውን አክሊሎች አሉ። መስቀሎችም እንደዚሁ ከብረታ ብረት የሚሰሩ ናቸው። እዚህ ውስጥ እሱም ሊጠቀስ ይችላል። ሰከንድሊ ሁለተኛው ደግሞ there are popular arts and crafts such as textiles, basketry and jewelry። ሌሎቹ የጥበብ ስራዎች ደግሞ ምን ላይ ያተኮሩ ናቸው? ቴክስታይል የጨርቃጨርቅ ስራ ላይ ጨርቅ የሚሰራበት እንግዲህ በባህላዊ መንገድ የተለያዩ ልብሶችን የምንሰራበትን መንገድ ያመለክታል። ባስኬተሪ ዘንቢሎች ናቸው ከተለያየ ግብአት የሚሰሩ ማለት ነው። ከቀርከሃ ሊሆን ይችላል፣ ከሰሌን ከምናምን የሚሰሩ የባስኬተሪ ስራ ራሱን የቻለ አንድ ጥበብ ነው። ከዛው ላይ ጂውለሪ አለ። ጂውለሪ ጌጣጌጦች እንግዲህ በየትኛው ማህበረሰቡ ሊጠቀምበት ሊገለገልበት የሚሰራቸው ከተለያዩ ከብረቶች ሊሆን ይችላል ወይንም ከሌላ ነገር የሚሰራቸው ጂውለሪዎች አሉ። እነዚህም አንድ ራሱን የቻለ ኢትዮጵያን አርት ነው። in which Ethiopian tradition is closer to those of other people in the region። እንግዲህ ኢትዮጵያ ሌሎች በአካባቢው ላይ በተለይ በምስራቅ አፍሪካ ካሉ ሀገራት ጋር ተመሳሳይ ወይንም ደግሞ የሚቀራረብ የሆነ አርት የሚታይበት ነው። ምክንያቱም እነዚህ ከላይ የጠቀስናቸው ቴክስታይል፣ ባስኬተሪ፣ ጂውለሪ የመሳሰሉ የጥበብ ስራዎች በሌሎችም የምስራቅ አፍሪካ አካባቢዎች ስለሚቀርቡ ማለት ነው። ስንቀጥል ኢትዮጵያን አርቲስትስ ላይ እንገባለን። So it says let us talk about a few artists who have played a major role in history of Ethiopian art። በኢትዮጵያ የስዕል ጥበብ ላይ ትልቅ ወይም ደግሞ በጣም ከፍተኛ የሆነ አስተዋጽኦ ያበረከቱ የተወሰኑ ሰዓሊያንን እንመልከት ነው። ይሄውም በቀጥታ ከመጽሐፉ ላይ የተወሰደ ስለሆነ እሱ እንመለከታለን። መጀመሪያ እስቲ እንያቸው ስማቸውን። እንግዲህ መጀመሪያ ላይ የተቀመጠው the most honorable world laureate master artist አፈወርቅ ተክሌ
እንግዲህ አፈወርቅ ተክሌ በሙሉ ስማቸው ብንጠራቸው እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ነው ስማቸው ማለት ነው። ይህም ትልቅ የሆነ ማዕረግ ነው። ሁለተኛ ላይ አለ ፈለገ ሰላም ህሩይ እንዲሁ በጣም ታዋቂ ሰዓሊያችን ናቸው። ሶስተኛ ላይ ገብረ ክርስቶስ ደስታ አለ። አራተኛ ላይ ዘሪሁን የትምጌታ አለ። አምስተኛ ላይ መዝገቡ ተሰማ አለ። በስድስተኛነት ታደሰ መስፍንን እንመለከታለን። ስለዚህ እነዚህ እንግዲህ መጽሐፋችሁ ላይ በተብራራ መልኩ አልቀረበም፣ አጠር አድርገው ነው ያቀረቡት። ግን ያው ለፈተና እንዲረዳችሁ የተወሰነ ፍንጭ ለመስጠትም ያህል በአጭሩ ብናነሳቸው በቂ ስለሆነ መጽሐፉ ላይ በተቀመጠው ልክ እያየን እንቀጥላለን ማለት ነው። መጀመሪያ ላይ የምንመለከተው ዘ ሞስት ሆኖራብል ወርልድ ሎሬት ሜትር አርቲስት አፈወርቅ ተክሌ ከ1932 እስከ 2012 ድረስ ያኖሩ እጅግ ታወቁ ኢትዮጵያዊ ሰዓሊ ናቸው። ምን ይላል? The most honorable world laureate meter artist አፈወርቅ ተክሌ was born in 1932 in Ancober። እንግዲህ አፈወርቅ ተክሌ የተወለዱት የት ነው? አንኮበር ላይ በ1932 ዓመተ ምህረት ነው። He grew up under the Italian occupation during World War II። ያደጉትም ጣሊያን ሀገራችንን በያዘችበት በሁለተኛው የዓለም ጦርነት ወቅት ነው። Following the war in 1947, አፈወርቅ decided that he wanted to help rebuild Ethiopia and got elected to go to England to study engineering። እንግዲህ ሀገራችን ጣሊያን ከምታደርገው ቀኝ ግዛት ሙከራ ውጪ ከሆነች ወይንም ራሷን ነፃ ካደረገች በኋላ ኢትዮጵያ መልሶ ለመገንባት በሚደረገው ጥረት ውስጥ ተሳታፊ የነበሩ ናቸው። በዚህም ደግሞ ወደ ኢንግላንድ ሄደው ኢንጂነሪንግን እንዲያጠኑ ከተመረጡ ሰዎች አንዱ ናቸው ነው። እዚህ ጋር አንድ የምትነሳ ታዋቂ ነገር አለች። በተለይ እነዚህ ሰዎች ወደ ኢንግላንድ ሄደው ኢንጂነሪንግ እንዲያጠኑ ሲደረጉ ኃይለ ሥላሴ ያሏቸው ነገር አለ። Before going to England, Afwork recalls being told by Emperor Haile Selassie first። እንግዲህ አፈወርቅ ተክሌ የሚያስታውሱት ነገር አላቸው። ኃይለ ሥላሴ እዚህ ጋር የተናገሩት አንድ ትልቅ ንግግር ማለት ነው። ምን ይላል የኃይለ ሥላሴ ንግግር? You must work very hard, and when you come back, do not tell us about the tall buildings you saw in Europe or what wide streets they have, but make sure you return equipped with the skills and the mindset to rebuild ኢትዮጵያ። በጥሬው ወደ አማርኛ ብንመልሰው ጠንክራችሁ መስራት አለባችሁ። ተመልሳችሁ ስትመጡ በአውሮፓ ስላያችሁት ረዣዥም ህንፃ ወይም ደግሞ መንገዳቸው ምን ያህል ሰፊ እንደሆነ አትንገሩን። ነገር ግን ኢትዮጵያን መልሶ ለመገንባት የሚያስችል ችሎታና አስተሳሰብ ታጥቃችሁ መመለሳችሁን እርግጠኛ ሁኑ የሚል መልእክት፣ ትልቅ ቁም ነገር ያለው መልእክት ኃይለ ሥላሴ በዛን ወቅት እንደገለጹ ሜትር አርቲስት አፈወርቅ ተክሌ ያስታውሳሉ ማለት ነው። በፎቶ ብንመለከታቸው ሜትር አርቲስት አፈወርቅ ተክሌ እኚህ ናቸው። የመጽሐፋችሁ ላይ ያለ የመስቀል አበባ ወይንም መስቀል ፍላወር የተሰኘው ታዋቂው ስዕላቸው ነው። ሌሎች ስዕሎችንም እንደዚሁ መመልከት እንችላለን። እዚህ ጋር የአፈወርቅ ተክሌ ስዕሎች ናቸው እነዚህ። እንቀጥላለን። ስንቀጥል አለ ፈለገ ሰላም ህሩይ ላይ እንደርሳለን። ከ1924 እስከ ጁላይ 11 2016 ድረስ የኖሩ ናቸው። እጅግ በጣም የታወቁ የሀገራችን ሰዓሊ ናቸው። አለ ፈለገ ሰላም ህሩይ was an Ethiopian painter. He founded the Addis Ababa School of Art in 1957። አለ እንግዲህ ከሰራቸው ትልልቅ ቁም ነገሮች ውስጥ አንዱ ይህ ነው። የአዲስ አበባን የስዕል ትምህርት ቤት መክፈት ችሏል ማለት ነው። አለ ይህም ደግሞ renamed in his honor to አለ School of Fine Arts and Design። ከዛም በኋላም ደግሞ ለእሳቸው ክብር ሲባል ትምህርት ቤቱም በእሳቸው ስም አለ School of Fine Arts and Design ተብሎ እንዲሰየም ሆኗል ማለት ነው። አለ ፈለገ ሰላም ህሩይ እኚህ ናቸው። እዚህ ጋር በምስል የምትመለከቷቸው የመጽሐፋችሁ ላይም ያለው እጅግ በጣም ታዋቂ የሆኑበት Portrait of a Man የተሰኘው ስዕላቸው ነው። ሌላም አለ ፈለገ ሰላም ህሩይ የሳሉት ስዕል በቀኝ በኩል የምትመለከቱት ነው። ስንቀጥል ገብረ ክርስቶስ ደስታ ላይ እንደርሳለን። እንግዲህ ገብረ ክርስቶስ ደስታ ሰዓሊ ብቻ አይደለም ግጥምም የሚጽፍ ነው። ገብረ ክርስቶስ ደስታ ከ1932 እስከ 1981 ድረስ መኖር የቻለ ኢትዮጵያዊ ሰዓሊና ገጣሚ ነው። he was an Ethiopian artist and poet ይላል ከላይም። he is credited with bringing modern art to Ethiopian both his paintings and poems stirred controversy among his country's folk። እንግዲህ በጣም የሚጽፋቸው ግጥሞችም እጅግ የረቀቁና ማህበረሰባዊ የሆነውን ፎክ ወይም ደግሞ አፈ ታሪኩን አውጥቶ ማሳየት የሚችል በዚህም ደግሞ ሰዎች ላይ በቃ ሰዎችን እንዲመራመሩ በማድረግ
የታወቁ ግጥሞችን መጻፍ የሚችል ስዕሎቹም እንደዛው የሆኑ ናቸው ነው። he died young at 15 እንግዲህ በ50 ዓመቱ የሞተ ገና በወጣት ገና ብዙ መስራት በሚችልበት እድሜው ያጣነው ሰዓሊና ገጣሚ ነው ገብረ ክርስቶስ ደስታ። የሞተውም ደግሞ በዩናይትድ ስቴትስ ላይ ያው በስደተኝነት ሲኖር ነው። but despite his short life he transformed Ethiopian art and influenced many young artists እንግዲህ በአጭር ጊዜ ህይወቱ ብዙ ሰዓሊያን እንዲወጡ ተጽዕኖ መፍጠር የቻለ ለብዙዎች ደግሞ አራያ መሆን የቻለ ነው ገብረ ክርስቶስ ደስታ። ያው በፎቶ እንደምትመለከቱት ገብረ ክርስቶስ ደስታኝ ናቸው። ይሄ መጽሐፋችሁ ላይ የተቀመጠ ግሪን አብስትራክት የተሰኘ እጅግ በጣም ታዋቂ ስዕሉ ነው። ሌሎችም ስዕሎች እንደዚሁ አሉላችሁ፣ እነዚህን መመልከት ትችላላችሁ። በነገራችን ላይ ያው እነዚህን ስዕሎች ሌሎች መምህራንም ተማሪዎችን ማየት ከፈለጋችሁ ለማስተማሪያም እንዲሆን ዘንድ ቴሌግራም ቻናል ላይ ስለማስቀምጠው ከዛም ወስዳችሁ መጠቀም ትችላላችሁ። የቴሌግራም ሊንኩን ከዚህ ቪዲዮ ዲስክሪፕሽን ከታች ማግኘት ትችላላችሁ። ስንቀጥል በአራተኛነት ዘሪሁን የትምጌታ ላይ እንደርሳለን። ዘሪሁን የትምጌታ born in 1941 in Addis Ababa, Ethiopia. ዘሪሁን የትምጌታ is an Ethiopian artist. His paintings and mixed media pieces combine elements of contemporary art with traditional forms of his native Ethiopia, particularly from the icons and scrolls of Ethiopian ኦርቶዶክስ አርት። እንግዲህ ዘሪሁን የትምጌታ በአብዛኛው የሚታወቀው ይሄ የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ያሉትን የአሳሳል ጥበቦች በማውጣት ያንን የአሳሳል ጥበብ ከዘመናዊው ጋር በመቀላቀል የሚጠቀም ኢትዮጵያዊ ሰዓሊ ነው ዘሪሁን የትምጌታ። ያው የምትመለከቱት ነው ዘሪሁን የትምጌታ። እዚህ ጋር የምትመለከቱት ከመጽሐፉ የተወሰደ ስዕልም በተመሳሳይ መንገድ እነዚህ ይህ የአሳሳል ጥበብ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ እንግዲህ የመጀመሪያው ቀደም ሲል በሁለት ግሩፕ ተከፍሏል ብለናል። የመጀመሪያው ግሩፕ ያው በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ያለውን የአሳሳል ጥበብ ነው የሚያሳየው። የዘሪሁን የትምጌታ ያንን የአሳሳል ጥበብ ከዘመናዊ የአሳሳል ጥበብ ጋር መርጅ በማድረግ በመቀላቀል የሚጠቀም እጅግ ታዋቂ የሆነ ኢትዮጵያዊ ሰዓሊ ነው ማለት ነው። ይሄ ስዕሉ ዋክስ ኤንድ ጎልድ የተሰኘው ታዋቂ ስዕሉ ነው። በአምስተኛነት መዝገቡ ተሰማ እንመለከታለን። መዝገቡ ተሰማ a contemporary painter is known for his real life reflections mainly from a rural livelihood. እንግዲህ መዝገቡ ተሰማ በተለይ ደግሞ ከከተማ ወጣ ያለው ገጠራማ የምንለው ቦታ ላይ የሚኖሩ ሰዎችን ያኗኗር ህይወት በመሳል የሚታወቅ ሰው ነው። Though many regard him as a realist painter, he refers not to be regarded as a practitioner in a category. እንግዲህ መዝገቡ አብዛኞቹ ሰዎች ሪያሊስቲክ የሆነ ሰዓሊ ነው ቢሉትም እሱ ግን በዚህ ካቴጎሪ ውስጥ ብቻ ታጥሮ መኖርን እንደማይፈልግ ነው እዚህ ጋር የሚገልጸው። መዝገቡ is known for his 10 square meter painting. መዝገቡ በብዛት የሚታወቅበት ደግሞ ትልቅ የሚባልለት ስዕሉ 10 ስኩዌር ሜትር ስፋት ያለው ንግስ የተባለው which is a highly festive event to the Ethiopian Orthodox Church ነው። ንግስ እንግዲህ የንግስ በዓልን የሚያሳየው የጥምቀት በዓልን የሚያሳየው 10 ሜትር ስኩዌር የሚረዝመው ስዕሉ መዝገቡ በብዛት የሚታወቅበት ነው። ስዕሉን እዚህ ጋር መዝገቡን እዚህ ጋር ማየት እንችላለን። መዝገቡ ማለት ይሄ ነው። ስዕሉ 10 ስኩዌር ሜትር የሚረዝመው ስዕል ደግሞ ይሄ ነው። በጣም ሰፊ ስዕል ነው እና በዚህ በብዛት ይታወቃል ማለት ነው። ሌሎች የመዝገቡ ስዕሎችንም እዚህ ጋር ማየት እንችላለን። በአብዛኛው ደግሞ መዝገቡ ተሰማ ሰዓሊያችን መዝገቡ ተሰማ የሚታወቀው በምንድነው? ሰፊ መልክዓ ምድሮችን በአንድ ስዕል ውስጥ አጠቃሎ በመሳል ይታወቃል። እንደምትመለከቱት ላንድስኬፕ የሆኑ ስዕሎች ላይ በብዛት የምናውቀው ትልቅ የሆነ ሰዓሊያችን ነው ማለት ነው መዝገቡ ተሰማ። ሲቀጥል ታደሰ መስፍን ላይ እንመጣለን። ስድስተኛ ላይ ታደሰ መስፍን is born in 1953 and is giant of the Ethiopian art scene. እንግዲህ በጣም ትልቅ ቦታ ያለው በኢትዮጵያ የስዕል ስራ ላይ ትልቅ ቦታ የሚሰጠው ሰው ነው ታደሰ መስፍን። He holds a unique position as both a figurehead of the Ethiopian modernist movement and as a long-time educator through his role as a professor at the influential Ale School of Fine Art and Design in Addis Ababa. እንግዲህ ታደሰ መስፍን በዚህ ቀደም ሲል ባነሳ ነው በአለ ስኩል ኦፍ ፋይን አርት ኤንድ ዲዛይን ላይ በማስተማር የራሱን የሆነ ሞደርኒስት የሆነ ሙቭመንትን በመፍጠርና ብዙ ሰዎች ላይ ዕውቀቱን በማስተላለፍ የተሻለ ነገር መፍጠር የቻለ ብዙ ሰዎችንም ማፍራት የቻለ በኢትዮጵያ የስዕል ጥበብ ላይ ጎላ ያለ ወይንም ደግሞ ጉልህ ቦታ ያለው ሰው ነው ታደሰ መስፍን ማለት ነው። እንደምትመለከቱት ከስዕሉ ጋር እናያለን። ታደሰ መስፍን ማለት ይሄ ነው። እነዚህም ሌሎቹ የስዕል አይነቶቹ ናቸው። ብዙ ስዕሎች አሉት። እንግዲህ ያው እነዚህንም ቴሌግራም ላይ ስለማስቀምጥላችሁ ከዛ መመልከት ትችላላችሁ። ስንቀጥል የመጨረሻው ፓርት ላይ እንመጣለን። ኢትዮጵያን manuscripts
ኢትዮጵያን ማኑስክሪፕት እንግዲህ ቀደም ሲል ፔይንቲንግ አይተናል፣ ፔይንተርስን አይተናል። አሁን ማኑስክሪፕት ላይ እንደርሳለን ማለት ነው። ኢትዮጵያን ማኑስክሪፕት ስንቀጥል ምን ይላል? ኢን ሰብሳሃራ አፍሪካ ኢትዮጵያ ኢዝ ኤክሰፕሽናል ኢን ዛት ኢት ሃድ ኢትስ ኦን ሪትን ትራዲሽን ኢን ግዕዝ። ኢትዮጵያ እንግዲህ ከሰሃራ በረሃ በታች ባሉ ሀገራት የራሷ የጽሁፍ ሂደት ያላት ብቸኛ ሀገር ናት ነው። ይሄ ደግሞ በኦልድ ኢትዮጵያ ላይ በተለይ በግዕዝ መግባባትም መጻፍም የተለመደ ነበረ። ሰው ኢት ኢዝ ኮልድ ግዕዝ። ይሄ ግዕዝ የሚባለው በጣም ታዋቂ የነበረ እርስ በርስ ለመግባባትም ለመጻፍም የሚጠቀሙበት ቋንቋ ነበረ ነው ግዕዝ። አሁንም ያው በቤተክርስቲያን በኦርቶዶክስ ቤተክርስቲያን ላይ በብዛት ይጠቀሙበታል ለሃይማኖታዊ ስርዓት ማለት ነው። This language which is ግዕዝ it is an indigenous Semitic language from a very early period. ቀደም ሲል ከነበረው ወይም ደግሞ ከጥንት ጀምሮ ሲጠቀምበት የነበረ ነው። While Ethiopian Christian literature in Ge'ez is unique in terms of quantity and quality of the works. እንግዲህ ይህ ቋንቋ ደግሞ በኢትዮጵያ የክርስትና ስነ ጽሁፍ ላይ በብዛትም በጥራትም መግባት የቻለ ተጽዕኖ መፍጠር የቻለ ቋንቋ ነው። Writing existed in Ethiopia long before the production of literature and manuscripts and left trace in the form of epigraphic monuments. The main type of Ethiopian handwriting book is the codex, made of folded parchment leaves which are collected in gatherings and sewn together and given covers. እንግዲህ የኢትዮጵያ ቋንቋ የቋንቋው ወይም የራይቲንግ ሲስተሙ መጽሐፍ ከመጻፉ በፊትም የነበረ ነው። ኦፍ ኮርስ ግን መጽሐፎች መምጣት ከጀመሩ በኋላ መጻፍም ከጀመሩ በኋላ ኤፒግራፊክ ሆኑ ወይም ደግሞ ኤፒግራፊክ እንግዲህ በህንፃ ላይ በሐውልት ላይ ምናምን የተጻፉ ጽሁፎች ናቸው። እነዛ ላይ ይጻፉ ነበረ ነው። ከዛም በኋላ ደግሞ ምን መጣ? በእጅ የሚጻፈው ማኑስክሪፕት መጣ ማለት ነው። ኮዴክስ የምንለው ኮዴክስ በእጅ የሚጻፈው ማኑስክሪፕቱ ነው ኮዴክስ ብለን የምንጠራው ማለት ነው። ይህም ደግሞ መጀመሪያ ቀደም ሲል በቅጠላ ቅጠሎች ላይ ቅጠል ተሰብስቦ አንድ ላይ ተሰፍቶ የሚሰራ የመጽሐፍ አይነት ነው። ከዛም በኋላ ነው በብራና ከቆዳ ወደ መሰራት ሂደት ውስጥ የመጣው ማለት ነው። በምሳሌ ብንመለከተው ይሄ ለምሳሌ አንዱ ኮዴክስ ብለን ልንጠቅሰው የምንችል ኢትዮጵያዊ የሆነ ማኑስክሪፕት ነው ማለት ነው። ዘ ኮዴክስ መጽሐፍ ወይም ብራና የምንለው ደግሞ has dominated the local manuscript culture throughout his history. እንግዲህ በቀደም ሲል በነበረው ታሪካችን ውስጥ በስፋት አገልግሎት ላይ የዋለ በስፋት የተጠቀምንበት ብዙ ዕውቀቶችን አባቶቻችን የጻፉበት መጽሐፍ ነው፣ መንገድ ነው ሂደቱም ማለት ነው። It is impossible today to establish the exact time when it was first introduced to Ethiopia. አሁን ላይ ባለንበት ወቅት ላይ exactly እዚህ ጋር የተጀመረው ብሎ መግለጽ አይቻልም። But the earliest known Ethiopian manuscript are codexes. ነገር ግን እስካሁን ድረስ በሚታወቀው ታሪካችን ውስጥ የመጀመሪያው ጥንታዊው ተደርጎ የሚቆጠረው መጽሐፍ ኮዴክስ ነው። which is ከቅጠላ ቅጠልና አንድ ላይ በመስፋት ወደ መጽሐፍነት የሚቀየረው በግዕዝ የሚጻፍበት መጽሐፍ ማለት ነው። ስንቀጥል ኢትዮጵያን ማኑስክሪፕት ያው ከዛው የቀጠለ ነው። the size of the codex varies greatly. እንግዲህ የኮዴክሶቹ እነዚህ መጽሐፍት ሳይዛቸው ወይንም መጠናቸው በጣም የተለያየ ነው። depending on the time of preparation and the given context. ይህም ደግሞ ሳይዛቸውን የሚወስነው የተጻፉበት ጊዜና ውስጡ ያለው ይዘቱ ነው። አንዳንዶቹ ፖኬት ሳይዝድ ናቸው፣ በኪስ ልንይዛቸው የምንችላቸው ናቸው። አንዳንዶቹ ደግሞ እስከ 45 ሴንቲሜትር ቁመት ያላቸው አንድ ትልቅ የምንለው ሰው በቀላሉ ሊያነሳቸው የማይችላቸው አይነት መጽሐፍት በጣም ሂውጅ ናቸው ማለት ነው። አንዳንዶቹ መጽሐፍት እንግዲህ መጽሐፋችሁ ላይ የቀረበ አንደኛው መጽሐፍ ነው። በነገራችን ላይ እዚህ ጋር ያው አንድ ነገር ለመጨመር ያህል ይህ የ7ኛ ክፍል PVA መጽሐፍ ላይ ያለ ምስል ነው። ይህ መጽሐፍ ደግሞ እዚህ ጋር የምትመለከቱት ያው በመቅደላ ላይ ብሪቴን ወይንም እንግሊዝ ከኢትዮጵያ ከአፄ ቴዎድሮስ ጋር ባደረጉት ጦርነት ወቅት ያው በወታደሮች ተሰርቆ ወደ እንግሊዝ ሀገር የሄደ መሆኑን የሚገልጽ መረጃዎች አሉ ማለት ነው። እኔ ከታች የምትመለከቷቸው ሌሎች ተጨማሪ የኮዴክስ መጽሐፎች ናቸው። በብዛት ትልቅ ዕውቀት የተጻፈባቸው ሃይማኖታዊ ጉዳዮችም እንደዚሁ ሰፋ ብለው የቀረቡባቸው መጽሐፍት ናቸው ነው እነዚህ ኮዴክሶች። ስንቀጥል ክራፍትስ ላይ እንመጣለን። ክራፍት ዕደ ጥበብ ነው። በእጅ ሙያ የሚሰራ የዕደ ጥበብ ስራዎች ላይ እንመጣለን ማለት ነው። ምን ይላል? ኢትዮጵያ has a long tradition of producing collectible artifacts unique to its various cultures. እንግዲህ ኢትዮጵያ ቀደም ሲል እንዳልነው ማልቲ ካልቸራል የሆነች ሀገር ናት። በዛ በማልቲ ካልቸር ውስጥ ደግሞ ማልቲ የሆነ አርቲፋክት አለ ማለት ነው። ዕደ ጥበብ አለ ማለት ነው። የእጅ ሙያ አለ ማለት ነው። Ethiopians produce modern handcrafts work often a high standard and at an affordable price, and there are also a number of older items which may command a premium price. እንግዲህ
ኢትዮጵያ ውስጥ በቀላል ገንዘብ ከምንገዛቸው ትናንሽ የእጅ ስራ ውጤቶች በትላልቅ ገንዘብ እስከሚሰሩ የአርት ስራዎች ወይም ደግሞ የክራፍት ስራዎች ድረስ ያሏት ሀገር ናት ነው። in particular the tourists should consider supporting Ethiopian trade እንግዲህ ቱሪስቶችም እነዚህ ነገሮች በመግዛት የኢትዮጵያን ገበያ መርዳት አለባቸው ነው። by buying basket work የባስኬት ስራዎችን በመግዛት አገልግሎች እንግዲህ በተለያየ ቅርጽ በተለያየ መልኩ ተሰርተው የሚያጌጡ ነገሮች ናቸው። አገልግል silver and crosses ከመዳብ የሚሰሩ የመስቀል ስራዎች እንግዲህ መስቀል ምናምን የመሳሰሉ ሃይማኖታዊ ስራዎችም በኢትዮጵያ ውስጥ በብዛት አሉ። እነዛንም መግዛት አለባቸው ነው። ቴክስታይልስ ከጨርቃ ጨርቅ የሚሰሩ የጨርቅ ውጤቶች፣ religious paintings ሃይማኖታዊ የሆኑ ስዕሎች፣ manuscripts በእጅ የሚጻፉ መጻሕፍት እንግዲህ እዚህ ጋር ጥንቃቄ ማድረግ ያለብን እነዚህን መሸጥ አለብን ሲባል ጥንታዊ አባቶቻችን የሰሩትን አይደለም። ያ የኢትዮጵያ ሀብት ነው። ግን በዘመናዊ መልክ ተሰርተው ቢሸጡ ወይም ደግሞ ሌላ ኢትዮጵያ አሁን ያለው ታሪካችን ተጽፎበት ቢሸጡ አንድ የገቢ ምንጭ ነው። ውድ ወርክ አለ ከእንጨት የሚሰሩ ስራዎች። ጋርድስ እንግዲህ ምንድናቸው? ቅል የሚሰሩ የጥበብ ስራ ነው። ጋርድስ የምንለው ጮጮው ይሄ ራሱን የቻለ አገልግል መሳይ የተለያዩ ምግቦችን ለመያዝ የሚያገለግል የምግብ መያዣ ነው ጮጮ። ካላባሽም ተመሳሳይ ነገር ነው ከእንትን ጋር አሰራሩ ነው። ግን ካላባሽ በአብዛኛው መሶብ ወርቅ መሳዮቹን ነው። መሶብ ወርቅ መሳዮቹ ልክ ያው መሶብ ወርቅ በየቤታችን ያለ የሚታወቅ ነገር ነውና ያንን መሳይ ነገር ነው ካላባሽ የምንለው። ስቶን ወርክ ከድንጋይ የሚሰሩ የተለያዩ ነገሮች አሉ። ፖተሪ ከሸክላ የሚሰሩ የተለያዩ ውጤቶችም አሉ። እነዛን ደግሞ በዘመናዊ መልክ ዘመናዊው ላይ ሆነን በመስራት ታሪካችንን ላይ በመጻፍ አሻራችንን በማሳረፍ ጥበባችንን በመግለጽ መሸጥ ወደ ገንዘብ መቀየር እንችላለን ነው። እዚህ ጋር እንግዲህ የተለያዩ የክራፍት ስራዎችን መመልከት እንችላለን። እነዚህ የክራፍት ውጤቶች ናቸው ማየት ትችላላችሁ ከስር ባሉት ምስሎች ላይ። ሌላ ይቅርና አሁን ለምሳሌ እዚህ ጋር የምትመለከቱት ከክራፍት የተሰራ ከግራ በኩል መሀል ላይ እዚህ ጋር የምትመለከቱት እንግዲህ ይህም በጣም አስደናቂ ነው። አሁን ይሄ ጫማ ነው፣ በክራፍት የተሰራ ጫማ ነው፣ ከክሮች የተሰራና የእጅ ስራ የሆነ ጫማ ነውና ይህም ወደ ገንዘብ መቀየር የሚችል ትልቅ የኢትዮጵያ ሀብት ነው። ሌሎችም በተመሳሳይ መንገድ እንደዚሁ ሀብቶቻችን ናቸው። እነዚህ ነገሮች ደግሞ በመሸጥ ገንዘብ ጀነሬት ማድረግ ይቻላል ነው ክራፍታችንን በመጠቀም። እንግዲህ ፖትሪ ላይ እንመጣለን። የሸክላ ስራ this traditional piece of pottery were crafted by women በአብዛኛው የሸክላ ስራ እንግዲህ ከሴቶች ጋር ይያያዛል። pottery remains alive today and mainly by women who inherited their mother's skill before them እንግዲህ ሴቶች በአብዛኛው ይሄንን ነገር ሲሰሩ ከእናቶቻቸው የወረሱት ጥበብ ነው። in fact the women started to organize and form associations to better practice their art and produce better quality እንግዲህ ሴቶችም የፖተሪ ወይንም የሸክላ ስራን የሚሰሩ ሴቶችን በመደራጀት የተሻሉ ስራዎችን እንዲሰሩ ሆነዋል ነው አሁን ባለንበት ጊዜ። there is even a general rule of conduct እንግዲህ እንደ ህግም ያወጡት ነገር አላቸው በተደራጅተው ሲሰሩ። ምንድነው ይሄ? staff like not making similar items ተመሳሳይ የሆኑ ነገሮችን ላለመስራት አንዳቸው ሌላ ነገር አንዳቸው ሌላ ነገር ይሰራሉ ማለት ነው። specializing in different capacities እንግዲህ ተከፋፍለው ሲሰሩ ምን ማለት ነው? ይከፋፈላሉ። ለምሳሌ አንድ ሰው ጀበናዎችን በጀበና ስፔሻላይዝ ያደርጋል ማለት ነው። አንድ ሰው ድስቶችን እንደዛ ከሰራ ስፔሻላይዝ ያደርጋል ማለት ነው። ፊንገርኔስ ፖትስ ፕሌትስ የምንላቸው ከዚሁ ጋር ተያይዘው የሚሰራባቸው ባህላዊ የሆኑ መጠቀሚያ ናቸው። የፊንገርኔስ እነዚህ ምስሎች ናቸው። ከሸክላ ስራ የሚሰሩ ምስሎች፣ ከጭቃ ስራ የሚሰሩ ፖት አለ፣ ድስት አለ፣ ፕሌት፣ ሳህኖች በዚህ በተለየ መንገድ የራሳቸውን ጥበብ እንዲችሉ ሆነዋል ማለት ነው ሲሰሩበት። ይህም ደግሞ ዘመናዊ ሆኖ ስለሚሰራ ለመሸጥም ወደ ገንዘብ ለመቀየርም በጣም አመቺ ነው። these communities are not only a way for them to survive but for the artist self to survive ይህ እንግዲህ የፖተሪ ወይንም የሸክላ ስራ እነዚህ ሰዎች የሚሰሩት ሰዎች ገንዘብ እንዲያገኙበት ብቻ ሳይሆን ጥበቡ ያንን የመስራት ጥበብ ራሱ ሰርቫይቭ እንዲያደርግ እንዲቆይልን የሚያደርግ ውጤት ነው እንግዲህ እዚህ ጋር በምስል ለመግለጽ እንደተሞከረው። እነዚህ መጀመሪያ ላይ በግራ በኩል የምትመለከቱት የሸክላ ስራን ሂደት የሚያሳይ ነው። እነዚህም የሸክላ ስራ ውጤቶች ናቸው። ያው እነዚህ ታዋቂ ስለሆነ ተጨማሪ ማብራሪያ አይፈልጉም ማለት ነው። በአጠቃላይ እንግዲህ የርዕሰ ጉዳያችን እዚህ ጋር ያበቃል።
በሚቀጥለው ቪዲዮ ስንገናኝ ኤስቴቲክ ቫልዩ ዩኒት 4 ላይ እንገናኛለን ማለት ነው። PVA ኤዱኬሽን በቴሌግራም አለ እንደምትመለከቱት በዚህ ጋር ቴሌግራም ላይ ይሄንን ሰርች በማድረግ ማግኘት ትችላላችሁ። ሊንኩ እዚህ ቪዲዮ ዲስክሪፕሽን ላይም አለ። የዩቲዩብ ቻናላችንም ይሄው ነው። ቲክቶክ ላይም አጫጭር ቪዲዮዎችን እንደዚሁ ቆረጥ እያደረግን እንለቃለን። PVA ኤዱኬሽን ብላችሁ በዚህ መልኩ ማግኘት ትችላላችሁ። ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። ያው ተመሳሳይ ቀጣይ ቪዲዮዎች እንዲደርሷችሁ እንግዲህ ሰብስክራይብ ማድረግ ቤተሰብ መሆን አይረሳ። ከዛ ውጪ ዛሬ ልነግራችሁ የምፈልገው የጥያቄዎችን አጫጭር ጥያቄዎችን ቴሌግራም ላይ ፖስት ማድረግ ጀምረናል። ራሳችሁ መፈተን ትችላላችሁ። ለ7ም ለ8ም የሚሆኑ ጥያቄዎችን ቴሌግራም ላይ ኩዊዝ እያዘጋጀን ስለሆነ ያም እንዳያልፋችሁ እዛ ላይ ገብታችሁ መሳተፍ ትችላላችሁ ማለት ነው። እኔ መምህር ደረጀ ታደሰ እባላለሁ። የPVA መምህር ነኝ። የዛሬውን ቪዲዮ በዚያው አበቃው። ቻው።